ከኮምፒውተራችን ወደ ፍላሽ ወደ ሃርድ ዲስክ ወደ ሃርድ ድራይቭ ወደ ማንኛውም ወይ ደግሞ ከሃርድ ዲስክ ወይ ከፍላሽ ሊሆን ይችላል ወደ ኮምፒውተራችን ስንልክ ቶሎ እንድንልክ የሚረዳ ነው ቶሎ ትራንስፈር እንድናረግ የሚረዳ ነው ይሄ ዩኤስቢ ሀብ በጣም ፈጣን ነው ብዙዎቹ ፈጣን የሚታወቁት እዚህ ላይ ሰማያዊ ያላቸው ዩኤስቢ ሀቦቹ ከለራቸው ሰማያዊ ነው የድሮዎቹ 2.0 ነው ነጭ ነው ውስጣቸው ይሄ ደግሞ የቅርቦቹ ደግሞ 3.0 ነው ገበያ ላይ ቆጣ ነገሩ ቆይቷል ይሄ አሁን ገበያ ላይ ስላለ ነው ያው ለማሳወቅ ነው ዋናው ምነግራችሁ ከኮምፒውተራችን ከላፕቶፕ ሊሆን ይችላል ወደ ፍላሽ ከሃርድ ዲስክ ወደ ኮምፒውተር ወር ከፍላሽ ወደ ኮምፒውተር ወደ ላፕቶፕ ሊሆን ይችላል ቶሎ እንድንልክ የሚረዳ ነው ይሄ ሀብ እንደገና ደግሞ በአንድ ጊዜ አራት ልንሰካ እንችላለን ለዛሬ ባለ አራት ነው ያመጣሁት ባለ 8ም አለ 8 ማከፋፈያ ያለው እና ይሄ 3.0 ዩኤስቢ ሀብ የራሱ ኤልኢዲ ላይት አለው ለማንኛውም ግን እኔ ከፍቻ እቺ ላፕቶፕ ላይ ስፒዱን እንደተባለው ፈጣን ነው አይደለም እንሞክረዋለን ይሄ ብቻ 3.0 መሆን የለበትም ላፕቶፓችንም ልክ እንደዚሁ ዩኤስቢ ሀቡ እንደዚህ ሰማያዊ መሆን አለበት ወይ ደግሞ 3.0ዎች ናቸው ብዙ ጊዜ ሰማያዊ የሚሆኑት እንግዲህ ይሄ ላፕቶፕ እንደምታዩት እዚህ ጋር የኔ ዩኤስቢ ላፕቶፕ እዚህ ጋር ሰማያዊ ነው 3.0 ነው እዚህ ላይ መሰካኝ እስቲ ፍላሹን ሞክራለ ለማንኛውም ስፒዱን አሁን ይሄኛውን 1.8 ጂቢ ፋይል ነው ይሄን ኮፒ አድርጌ ወደ ከፍላሹ ወደ ኮምፒውተሩ ስፒዱን እናያለን የተለያየ ስፒድ ነው የሚሆነው ከፍላሽ ወደ ኮምፒውተር ከኮምፒውተር ወደ ፍላሽ ያው ፍላሽዋ 3.0 ስላልሆነ በአንድ በኩል ያለው ይቀንሳል ስፒዱ 1.8 ጂቢ ነው እዚህ ጋር 22 ሜጋባይት ይላል ፐር ሰከንዱ 25 ይላል አሪፍ ነው እንግዲህ አሁን ከፍላሹ ወደ ኮምፒውተሩ ነው ከኮምፒውተሩ ደግሞ ወደ ፍላሹ እንሞክራለን አሁን 29 ሜጋባይትም ይሄዳል ይሄ አካባቢ 2 ጂቢ አካባቢ ፋይል ነው እንግዲህ የተለያየ ፋይል ነው በዛ ላይ እስቲ ይሄን እራሱን ፋይል ከላፕቶፑ ወደ ፍላሹ ሞክር እስቲ ስፒዱን ኦኬ አሁን ወደ ፍላሹ ይቀንሳል እንግዲህ ስፒዱ ያው ፍላሹ ቀደም ዳልኳችሁ 3.0 አይደለም 3.0 ስላልሆነ አይፈጥንም ይሄ ያው ፍላሽዋም 3.0 ብትሆን የበለጠ ፍጥነቱ እኩል ይሆን ነበር ይህ 3.10 ዩኤስቢ ሀብ ዋጋው የሚሸጠው 600 ብር ነው የሚሸጠው እንግዲህ ያው አዲስ ከሆናችሁ ለዚህ ቻናል ሰብስክራይብ አድርጉ ጥያቄ ካላችሁም ኮመንት ላይ ጥያቄ አስፍሩልኝ በሚቀጥለው እንግዲህ አዲስ ነገር ይዤላችሁ እስክመጣ ድረስ በሚቀጥለው እስክንገናኝ ሰላም